ፈቃድ አይኖርም ኖሮም ደሞ ለማኝነቱ ብቻ ሳይሆን ወዳና ወጥነ ሲቱ ጋር ነው ወዳና ምን ወጣው ወዳና ራሱ ጦርነት ነው በየቦታ ረብሻ ነው በየቦታ ተክስ ነው በየቦታ ፋንጂ ነው እኛ በቃ ምን ፈልገው የተደላደለ ነገር እንዲሰጠናል ነው ወደ ሀገራችን ገበሸራው ጥሩ እንኳን ቢያስቀምጠል 14 ቀን ፍቃደኛ ነን በቃኛ እንባ እንኳን የለንም የምናለቅሶ ሰው በልቶ ጠጥቶ ነው የሚያለቅሶ እንባችን ሁላ አልቋል እዚህ ጎዳና ወጥተን የሰው መጫወቻ ከምንሆን ይህን መፍትሄ ይፍጠርልን በቃ ቆንስላ አይደለም ይሄን የሚያደርገውም የምሰበስ ቆንስላ እየጫዋን ብንል እንኳን ዛሬ በተዘጋ ሰዓት ሳይሆን በተከፈተ ሰዓት እየጫዋን እንባችን እያፈሰስን ስንል ለዚህ ሁሉ ተጋላጭ እና ለዚህ ሁሉ ተጠያቂዎች እነሱ ናቸው የባስ ደብድቦ ነው ወደዚህ ወደ መዳሮች የሚመልሱት የእኛን ችግር በፍጹም ልረዱ አይችሉም ሬሳ ያገሬ ለተለቅሶ እኮ ይቀበላል እዚህ ጋር ሬሳችንን እንኳን አነሱ የዚህ ሀገር ዜጋ እንደ ሰው ማይቆጥሩ ሲጀምር ያለችን አማራጭ ወጥም ሆነ ለመኖርም ሆነ ለመሞትም ወደ ሀገር መግባትና መግባት ብቻ ነው የምንፈልገው እናት እኮ ልጇን የምትለይበት ሰዓት አይደለም በዚህ ሰዓት ላይ ሬሳውን እኮ የኔ ልጅ አስብ ተቆንት መሰክርበት ሰዓት አይደለም ብዙ የተደበቀ ነገር አለ ሰው ቃይዞሪ ሲመጣ ታለቅሻለች ውስጥሽ ይደማል ቤተሰብ እዛ ጋር በማይሳ ደግሞ አይምሮሽ ይጎዳል ቀደም ሲል የሰማችኋቸው በሊባኖስ የሚኖሩ ኢትዮጵያውያን ያሰሙትን የድረሱልን ተማጽኖ ነው። በቤይሩት የሚገኙ ኢትዮጵያውያን በከፋ ችግር ውስጥ መውደቃቸውን ተናግረዋል። የኮሮና ቫይረስ የስጋት ጥላውን ከማጥላቱ በፊት የውስጥ ሰላሟን ያጣችው ሊባኖስ አምባ መጠጊያ ላደረጓት ኢትዮጵያውያን ዜጎችም ፊቷን አዙራለች። ከምንጊዜውም በላይ ህይወታቸውን እንዲታደግ የኢትዮጵያን መንግስት ተመልከተን ሲሉ ደጋግመው ጩኸታቸውን ያሰሙ ነው። በጣም እጅግ በጣም ችግር ውስጥ ነን። በጣም ከሚታሰበው በላይ ነው። ውጪ ጎዳና ወጥተን እንኳን ጎዳና ለብንተኛ እንደ ለማኝ ሆነን አንድ ብር የሚሰጠን እንኳን አይኖርም። ኖሮም ደሞ ለማኝነቱ ብቻ ሳይሆን ጎዳና ወጥተን ሲቱ ጋር ነው ጎዳና ምን ወጣው። ጎዳና ራሱ ጦርነት ነው። ያገሬቷ ቀውስ ገብቶ ሁሉም ሪቦናል ያገሬቷ ሰዎች ወጥቶ ረብሻ በየቦታ እያቃጠሉ ነው። በየቦታ ረብሻ ነው። በየቦታ ተኩስ ነው። በየቦታ ፋንጂ ነው። የምፈልገው ዋና እኛ በህይወት ወደ ሀገር መግባት ብቻ። በህይወት ነፍሳችን እቺ አንድ ነገር ኖረን ወይም የሰረን ወደ ኢትዮጵያ አስቀምጠን ልንበላ ልንጠጣ አይደለም። ምንም ቢሆን የሰው መጨረሻ ሀገራችን ስለሆነች ያለችን አማራጭ ህይወትም ሆነ ለመኖርም ሆነ ለመሞትም ወደ ሀገር መግባትና መግባት ብቻ ነው የምንፈልገው። ለወለቀና ሶስት ቀን እኮ ሰው እየረዳ ነው። እሱን አይደለም የምንፈልገው። መንግስት ድምጻችንን ሰምቶ ወደ ሀገራችን እንዲልከን ነው የምንፈልገው። በቃ እዚህ ሀገር ልናብድ ነው የምር። በቃ ካሁን በኋላ እኛም ጎዳና ላይ ነው የምንወጣ። ስንቱ ጎዳና ላይ ወጥቶ ማለት ነው ጨርቃቸው ነው በቃ እግዚአብሔር ብታይ ያሳዝኑሻል። እኛም በቃ የእነሱ ዕጣ ነው የሚጠብቀን። ዛሬ አንድ እህት መታ ጉሮሯችንን ደፍና ትሄዳለች። እሺ ነገም እሱን አይደለም አሁን ላይ እኛ የምንፈልገው። አሁን ላይ በቃ እጅግራችንን ይዘን ከሀገራችን እንደመጣ እግዚአብሔር ረድቶን መንግስትን ፊቱን ወደኛ አዙሮ እጅግራችን ይዘው ወደ እናት ሀገራችን ነው መግባት የምንፈልገው። ሌላ ነገር ምንም አንፈልግም። እናውቃለን ሀገሩ ላይ ያለውን ሁኔታ ማለት ይሄ ኮሮና ሁሉም ሀገር ላይ ነው የመጣው። ግን መፍትሄ ቢፈልግ መፍትሄ አይታጣለትም። ነገ ከሞትም በኋላ ሬሳችንን ይዞ መሄድ ትርጉም የለውም ለኛ። እኛ እንኳን እያየ ስንት እህቶቻችን ናቸው ደሞዝ ስላልተከፈላቸው ራሳቸውን ከፎቅ የሚጥሉት። በጣም እያለቀሱ ነው። እናቶቻችን እያለቀሱ ነው። ከዛ ይህንን እያዩ ፌስቡክ ላይ ምን ላይ ተሰራጭቶ እያዩ በጣም በጣም እየተጨነቁ ነው። እና መንግስት ይህንን አይቶ ቶሎ ወደ ሀገራችን የምንገባበትን እንዲፈጥርልን ነው እንዲረዳን ነው የምንፈልገው። መንግስት ጩኸታችንን ይስማ፣ የእህቶችን ድምፅ ይስማ ነው መጠበቃ። በቃ ወደ ሀገራችን የምንገባበትን መፍትሄ ነው የእኔ ጩኸት ማለት ነው። ይሄ እውነቴን ነው የምልሽ። መሮናል በቃኛ። በሰዎች መረዳት በጣም ያስጠላል። በቃ በጣም ያስጠላሻል። የሰው ፊት ይገርፍሻል። እኛ በቃ የምንፈልገው የተደላደለ ነገር እንዲሰጠናል ነው ወደ ሀገራችን ገብ ሸራ ወጥሮ እንኳን ቢያስቀምጠን ለ14 ቀን ፍቃደኛ ነን በቃኛ። እዚህ ጎዳና ወጥተን የሰው መጫወቻ ከምንሆን ይህንን መፍትሄ ይፍጠርልን። በቃ እናውቃለን ችግር እንዳለ ኮረና እንዳለ። ግን ከዚያ ከኛ ይብስም ኮረና። እውነቴን ነው የምልሽ ኮረና እንኳን ያስታግሳል። የአሁኑ ግን የሚያስታግስ አይደለም። ለፊታችን ላይ ያለው በጣም የሚያስጠላ ሁኔታ ነው። እባካችሁ ድረሱልን ነው እኛ ምንለው። በቃ ጩኸታችን ይሰማ ለመንግስት። ችግር አለ ቤይሩት ላይ ያልተቸገረ ህዝብ የለም። በጣም ችግር አለ። ማይጮሁ ልጆች አሉ። ስልካቸው እጃቸው ላይ የሌለ ልጆች አሉ። የእነሱንም ደግፈ ነው እኛ የምንናገረው። ምሽኛም ብቻ የሁሉንም ድምፅ ነው የምንወክለው እኛ። እባካችሁ ድረሱልን ነው በቃ የኛ ጩኸት። ከሰባት ወራት በፊት ሀገሪቱ ባጋጠማት የኢኮኖሚ ቀውስ የላባቸውን ዋጋ ያላገኙ የከፋ ችግርና መከራ ውስጥ የወደቁ ዜጎች በሀገሪቱ ተስፋ የቆረጡ ኢትዮጵያውያን
ወደ እናት ሀገራቸው ለመመለስ ቢሹም በኢትዮጵያ ቆንስላ ጽፈት ቤት በኩል እንዲከፍሉ የተጠየቁት $550 ለመግባት ሌላ ፈተና ሆኖባቸው ነበር። መክፈል ይቻሉት የተወሰኑት ሲገቡ የጎደለውን ሞልተው ተራ ተጠብቀው ወደ ሀገር ቤት ለመግባት እየተጠባበቁ ያሉት ግን አሁን እድሉን አላገኙም። በኮሮና ቫይረስ ምክንያት ድንበሮች ተዘግተው ወደ እናት ሀገራቸው ለመግባት እንደ ሰማይ ርቋቸዋል። $550 መጥፋት ከጀመረ በኋላ እነሱ $550 ከፍላችሁ ወደ ኢትዮጵያ ሄዱ ተባለ። ያለው እየተመዘገበ እየሄደ ነበር። የሌላ እዛኔ ነበር እኛ እዛኔ ነበር የሞከርኩትኝ ግን $300 ባይጄ ነበር። $250 አልነበረኝ ከሄድ አመጣለሁ። እቺን በቃ $250 ሞላና ወደ ሀገር ሄዳለሁ። በቃ $250 ይሰራሉ ነገ ስራ ገባሉ ምን አልፈ ነገ ይሰራል ነገ ይሰራል እያልኩ ከዛ 300 እየቀነጠስኩ ነበር የኖርኩትኝ። የራስ ደግሞ ኮሮና መጣ መንገዱ ምኑ ቤተስፋን ጠፋ። በእነዚህ ውስብስብ ችግሮች ኢትዮጵያውያን ባጋጠማቸው ፈተናና የገንዘብ እጥረት አብዛኛዎቹ ከተከራዩበት ቤት እንዲወጡ ተደርገዋል። ይህንን መቋቋም ያልቻሉ ለአእምሮ ህመም ተዳርገዋል። ራሳቸውን ያጠፉም አሉ። ከ80 በላይ ልጆች ለአእምሮ እክል ተዳርገው በሊባኖስ ቆንጽላ ጽፈት ቤት ውስጥ ይገኛሉ። ሀገሬን እንዳሉ ህይወታቸው ያለፈ 100 ኢትዮጵያውያን በአስከሬን ማድረቂያ ውስጥ እንደሚገኙ በቤሩት የሚኖሩ ኢትዮጵያውያን ይገልጻሉ። 100 የሚሆነ ሬሳዎች አሉ በማድረቂያ ውስጥ ተቀምጠው እና ያምሩ በሽተኞችም አሉ እስር ቤት ያሉትም አሉ። እኛም እናቃቸው እስር ቤት የገቡ ብዙ ልጆች በእስር ላይ ያሉ አሉ እና ሬሳም አለ። እኛ በአይናችን ያየነው በአይናችን እያየን የሞቱ ልጆች አሉ። እኛ ራሱ ደርበቅ አይተናቸው ሬሳቸውን በአይናችን እያየን ማለት ነው። እንግዲህ እኛም የእነሱ እጣ ፋንታ ነው የሚደርስብን። በየአረብ ሀገራቱ አላባራ ያለው የኢትዮጵያውያን ስደተኞች መከራ በምስራቃዊው የሜዲትራኒያን ባህር ጫፍ በመትገኛው ሊባኖስ በርትቷል። የሀገሪቱ ሰላም ማጣትና የኮሮና ቫይረስ ኢትዮጵያውያን ስደተኞችን አሰቃቂ መከራ ውስጥ ከቷቸዋል። ለራስዎም የቸገራት ሀገር ተቸግረው የወጡትን ስደተኞች የባሰ ማቅ ውስጥ ከታቸዋለች። በተሸሸጉበት የኪራይ ቤት ውስጥ መክፈል ባለመቻላቸው ልቀቁ የተባሉ ኢትዮጵያውያን ጎዳናውም የጦርነት ቀጠና ሆኖባቸው መውደቂያና መሸሸጊያ ጥጋተው ተጨንቀዋል። በጣም እጅግ በጣም ችግር ውስጥ ነን። ውጪ ጎዳና ወጥተን እንኳን ጎዳና ለብንተኛም እንደ ለማኝ ሆነን አንድ ብር የሚሰጠን እንኳን አይኖርም። ኖሮም ደግሞ ለማኝነቱ ብቻ ሳይሆን ጎዳና ወጥተን ሴቱ ጋር ነው ጎዳና የምንወጣው። ጎዳና ራሱ ጦርነት ነው። በየቦታ ረብሻ ነው። በየቦታ ተኩስ ነው። በየቦታ ፋንጂ ነው። በቤሩት የሚገኙ ኢትዮጵያውያንን ጆሮ ሰጥቶ የሚያዳምጣቸውና ችግራቸውን የሚያቀልላቸው አይዟችሁ ከጎናችሁ ነን የሚላቸው የመንግስት አካል እንደሌለም ያስረዳሉ። ኮንስላንስ እየጫን ቢንድ እንኳን ዛሬ በተዘጋ ሳሳውን በተከፈተ ሰዓት እየጫን እባችን እያፈሰስን ስንል ለዚህ ሁሉ ተጋራጭ እና ለዚህ ሁሉ ተጠያቂዎች እነሱ ናቸው። የባስ ደብድቦ ነው ወደዚህ ወደ መዳሮች የሚመልሱት። የእኛን ችግር በፍጹም ልረዱ አይችሉም። አይሰሙምም አይፈልጉምም። አንድ ፊሊፒን ደሞዝ አይከፈልሽም ከተባለች ትከስና ገንዘቧ ይከፈላታል። እኛ ግን እንኳን ብንከስ አይደለም ጨዋታችን ብናሰማ ጨዋታችን የሚሰማ የለም። ስልክ አያነሱልንም። የዚህ ሀገር ሰው እኮ መንግስት የላችሁም ወይ ነው ወይም ይላል። መንግስት የላችሁም ወይ ምንድን ነው የምታደርጉት እዚህ ሀገር ላይ በዚህ ሰዓት ላይ ነው የሚሉን ጥያቄ ራሱ የሚጠይቁት። ምክንያቱም የሀገሩ ዜጋ እንኳ የሚኖርበት ሰዓት አይደለም። መንግስት ስለኛ የሚቆረቆርልን ነገር የለም። አይናችን እያየ ከፎቅ ይወድቃሉ። ቆንስላ የተባሉት ራስ ስልካቸውን አስቀምጦ ብደውላቸው አያነሱም። ለይስሙላ ነው የተቀመጡት እንጂ ለእኛ ችግር አይደለም። ቆንስላ ማለት የሰውን ችግር የሚረዳ ነው። ችንን አይደለም ምንም አይነት ነገር የሚረዳልን አይደለም። በዚህ ሳለ ያለው የቤሩት ቆንስላ ጽህፈት ቤት ለዜጎቹ አቤቱታ ጆሮ ዳባ ብሎ ተቀምጧል። የመንግስት ያለህ በሚል ችግርና ስቃያቸውን የሚያሰሙት ዜጎች በሀገሪቷ የኮሮና ቫይረስ ስጋት እንዳለና ይህንን ለመከላከል ብዙ የአቅም ችግር እንደሚገጥም እናውቃለን። ሆኖም ግን የኢትዮጵያ መንግስት ሸራ ወጥሮ ቢያስጠልለን እንኳን ፍቃደኛ ነን። እኛ እናት ምድራችንን ሞታችንንም ኑሯችንንም በሀገራችን ያድርገው እያልን ነው ይላሉ።
ይህንን በተመለከተ በውጭ ጉዳይ ሚኒስቴር የቆንስላ ጉዳዮች ዳይሬክተር ጀነራል አቶ ዮሐንስ ሾዴ የሚነሳው አቤቱታ ትክክል መሆኑን በማመን ይህ በሊባኖስ ብቻ ሳይሆን በሁሉም መካከለኛው ምስራቅና ሌሎችም በርካታ ሀገራት ያሉ ዜጎቻችን ጥያቄ ነው ሲል ለሀገር ውስጥ መገናኛ ብዙሃን መረጃ ሰጥቷል። ሆኖም ሀገራት በኮቪድ-19 ወረርሽኝ ስጋት ምክንያት ዓለም አቀፍ በረራዎችን በማገዳቸው የኢትዮጵያ አየር መንገድ ክልላቸውን ጥሶ መግባት አይችልም። በመሆኑም ሁኔታዎች ወደ ቦታዎች እስኪመለሱ ድረስ በሁሉም አቅጣጫ ያለው ኢትዮጵያውያን ራሳቸውን እየጠበቁ ይህን ጊዜ በትዕግስት እንዲያሳልፉ ሲል ጥሪ አስተላልፏል። የውጭ ጉዳይ ሚኒስቴር በሀገር ውስጥ መገናኛ ብዙሃን በኩል እኛም በጉዳዩ ላይ ተጨማሪ ምላሽ ለማግኘት ያደረግነው ጥረት ባይሳካም ከሰጡት ምላሽ ተነስተን ረሃብ ቀን አይሰጥም፣ ተስፋ መቁረጥ ነገን አያስመኝም። ከመቼውም ጊዜ በበለጠ በሊባኖስ የሚገኙ ኢትዮጵያውያን ዜጎች የሁላችንንም ድጋፍ ይሻሉ። እንባቸውን ልናብስ፣ ከመከራና ከሰቀቀ ልናወጣቸው፣ ከጦርነትና ከበሽታ አጣብቂ ልንታደጋቸው ግድ ነውና መንግስት ሆይ የዜጎችህን ድምጽ ስማ እንላለን። አጥፍተን ነበር መጣን ዋጥፈሩ ንብረት አጥፍተን የሆነ ነገር ካስለንበት ነው መጣን። ነገር ግን አሁን እኔ ማልፈልግም ብለን በአቁታችን ወደ ሀገር መግባት ምንፈልግ ነፍሳችን ብቻ ለማትረፍ እና ይሄን ካወቀች ብዬ ደብቄ ቪዲዮ ለማውጣት እንኳን አልፈለግኩትም። ለዛ ነው የተደበቅኩት። ቤተሰብ ምንድን ነሽ ሲባል ከደወልኩኝ አንዴ እሱንም ቤተሰብ ኢሞ መስመር ዋትሳፕ የሚጠቀም ሰው የለም ቤት ውስጥ ማለት ነው። በሰው ስልክ ነበር የሚያገኘው። ካስደወለች በሰው ስልክ ካስደወለች ምንድን ነው የሚላት? ዳና ነኝ ይህንም ባይነ ምቄ እየሰራው ነው ዳና ነኝ ነው የሚላት። ምንም ብታውቀው ነገር የለም። ይህን ሁሉ ሸፍዬ ዳና ነኝ እየሰራው ነው። እሱንም የምናገኘው በሰው ስልክ ነው። ምንም የምታውቀው ነገር የለም። ይህን ካወቀች ትጎደብኛለች በማለት ምንም አላስታወቁ ምንም አልነገርኩ። እንደዛ ያልነገሩት እዚህ ጋር ልጆቹም አሉ። አሁን ግን መንገር ካለብኝም ማውጣት ካለብኝም እኔ ከምሞት ቀድማ የሆነ ነገር ካሆነችብኝ በማለት ነበር የተደበኩት። ግን አሁን አልቻልኩም። ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።